የኢየሱስ ክርስቶስ ስም ኃይል አለው በሉት። እዚህ ነገሮች በደንብ ሃሌሉያ። በዚህ ዓለም ላይ ብዙ ስሞች አሉ። የነገስታት ስሞች አሉ፣ የምሁራን ስሞች አሉ፣ የሃይማኖተኞች ስም አለ፣ የተላላቅ ሰዎች ስም አለ። ነገር ግን በሰማይ በምድር ከምድር በታች የተከበረ የተፈራ አስፈሪ የሆነ አንድ ታላቅ ስም አለ። እዚህ ጮና ኢየሱስ በሉ። ከትዳራችሁ፣ ከኑሯችሁ፣ ከቢዝነሳችሁ፣ ከጤናችሁ፣ ከሰላማችሁ ላይ በስሙ ጉልበት ለዘላለም ይሰበራል። እዚህ ጮና ኢየሱስ በሉ። የተቀባ ስም፣ ሰማይ እውቅና የሰጠው ስም። በክርስቶስ ኢየሱስ የነበረው ይህ ሀሳብ በእናንተ ዘንድ ደግሞ ይሁን። እርሱ ይላል በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ ነገር አልቆጠረው። ኢየሱስ ይህን ታላቅና ገናና ስም ዝም ብሎ አላገኘም። ከአብ ጋር እኩል ሆኖ ሳለ፣ አንድ ሆኖ ሳለ ከአባቱ ጋር መተካከልን፣ አይ እኩል ነኝ እኔ የበታች አይደለው የሚል ማንነትን ሳይፈልግ ራሱን ዝቅ አደረገ። ዝቅ ያለ ሁልጊዜ እግዚአብሔር ከፍ ያደርጋቸዋል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀልን ሞት እንኳን የታዘዘ ሆነ። ኢየሱስ ይህንን ገናናና ታላቅ ስም ዝም ብሎ አልተሰጠውም። ከአባቱ ጋር እኩል ሆኖ ሳለ እኩልነትን ግን አልፈለገም። ባዶ ሆነ፣ ራሱን ዝቅ አደረገ። የባሪያ ማን አሁን ካለው ስልጣን ዝቅ ማለት የሚፈልግ ማንም ሰው አይፈልግም። ለምን? ከዛ ከፍታ ላይ መውረድ አይፈልጉም። ኢየሱስ ግን ያንን ከፍታው ለቆረ፣ ራሱን ባዶ አደረገ። ምንም እንደማለት ምን ማለት ነው? ሙሉ ሆኖ ሳለ ባዶ። አሁን ለምሳሌ አንድ ፕሮፌሰር የተማረ ምሁር መጥቶ እኔ ምንም አላውቅም ብሎ ራሱን ባዶ ቢያደርግ ምን ልንል እንደምንችል አስብ። ኢየሱስ ግን አምላክ ሆኖ ባዶ። እግዚአብሔር በአዳም ላይ ከባድ እድል ፈጣለበት፣ ሞት አወጀበትና ከጎኑ አጥንት አውጥቶ ሴት አድርጎ ሰራውና ሚስት አድርጎ ሰጠው። እግዚአብሔር ደግሞ ኢየሱስ ላይ በመስቀል ሞት አወጀበትና ከጎኑ ቤተ ክርስቲያንን አወጣት። እስቲ ጮክ ብሉና የኢየሱስ ስም ኃይል አለው በሉ። እስቲ የኢየሱስ ስም ጉልበት አለው በሉ። እስቲ ታላቅ ስም ነው በሉ። እስቲ ጮና እስቲ ኢየሱስ በሉ። እስቲ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ነው ራባሽ እዘጆና ኢየሱስ በሉ። እስቲ ያለ ልክ ከፍ ያለ ስም ምላስ ሁሉ ኢየሱስ ጌታ ነው ይለዋል። ጉልበት ሁሉ ይንበረከክለታል። ከስም ሁሉ በላይ የሆነ ስም ተሰጥቶታል። በኢየሱስ ስም ውስጥ አንደኛ የዘላለምን ሕይወት የመስጠት ኃይል ጨብጡት። የኢየሱስ ስም በሉት እስቲ የዘላለምን ሕይወት ይሰጣል በሉት። የትኛው ስም ሕይወት ሊሰጥ አይችልም በሉት እስቲ። አንድ ስም ግን አለ ሕይወት የሚሰጥ በሉት እስቲ። ኢየሱስ ይባላል በሉት እስቲ። በስሙ ሕይወት ያገኛችሁ ጨዋችሁ አሜን በሉ። መንፈስ ቅዱስ ወደ ምድር የወረደው አገልጋዮችን፣ ሐዋርያትን፣ ነቢያትን ሴሌብሪቲ ሊያደርግ አይደለም። መንፈስ ቅዱስ በምድር የወረደው ኢየሱስን ሊያከብረው ነው። አለም አሉ በመንፈስ ቅዱስ ኃይል የኢየሱስን ስም ለዓለም የሚገልጥ ያሰማል። በመላእክቶች በጣም ነው ማምነው። በደንብ ከኔ ጋር ያገለግላል። እመቤታችንን ቅድስት ድንግል ማርያም በጣም እኔ እመቤቴ ብዬ ነው መጠራት። ስጠራት እመቤቴ እናቴ አለሉ። ምን ነው ቅር አላቸው? የኃይለ ማርያም ሚስት ቀዳማዊ እመቤት ባለን ታ ይቀልዳል። እንወዷቸዋል፣ እናከብራቸዋል። የሚገባቸው ክብር እንሰጣለን። አናዋርዳቸው፣ አናጣጥላቸው። ግን የዘላለምን ሕይወት ሊሰጡ አራት ነጥብ የኢየሱስ ስም በሉት እስቲ። ማንኛውም በሽታ ማንኛውም ደዌ በሉት ይፈውሳል በሉት እስቲ። ስለዚህ በሽተኛ የሚፈወሰው በኢየሱስ ስም ብቻ ነው። በኢየሱስ በሚለው ስም ፊት ማንኛውም አጋንንቶች፣ መናፍስቶች፣ የዲያብሎስ ኃይላት፣ የጨለማ ኃይላት በስሙ ፊት መቆም እስቲ ለዚህ ስም እልልታና ጭብጨባ አቅርቡ።